ሰላም ሰላም ውድ የስኪ እናውጋ ቤተሰቦች ዛሬ ይዤላችሁ የቀረብኩት በቬነም ፊልም ላይ የምናውቀውን ቶም ሃርዲ አጭር የህይወት ታሪክ ነው። ቶም ሃርዲን በፕላኔታችን ላይ ካሉ ታላላቅ የፊልም ተዋናዮች አንዱ ነው። እሱ በሚያስደንቅ ሁኔታ ስኬታማ ስራ አለው፣ ግን በሱስ ውስጥ ብዙ ችግሮችን አጋጥመውት ነበር። ግን በሱስ ህይወቱን ሊያጠፋ ተቃርቦ ብዙ ችግሮች ቢያጋጥሙትም ህይወቱን መለወጥ ችሏል፣ ታላቅነትም አሳክቷል። ቶም ሃርዲን የልጅነት ጊዜውን ያሳለፈው በችግር ውስጥ እያለ በማደግ ላይ ነበር። እሱ ምርጥ ተማሪ ስላልነበር ሁለት ጊዜ ከትምህርት ቤት ተባረረ፣ አንድ ጊዜ በስርቆት እና በሌላ ጊዜ በመጥፎ ባህሪ። ስራውን በአርአያነት የጀመረ ሲሆን ጥቂት ትንሽ የፊልም ስራዎች ነበሩት። ነገር ግን በጉርምስና አመቱ ብዙ መጠጣት ጀመረ እና ብዙም ሳይቆይ በአደንዛዥ እጽ ሱሰኛ ሆነ። ቶም ሃርዲን ወደ ወንጀሎች ተቀይሮ ብዙ ጊዜ በእስር ቤት ያሳልፍ ነበር። እነዚያ ሱሶች ህይወቱን ሙሉ በሙሉ አበላሹት። ይህም የመጀመሪያ ጋብቻው በፍቺ እንዲቋረጥ አድርጓል። ነገሩን መቆጣጠር ተስኖት ማለፍ ጀመረ እና እንግዳ በሆኑ ቦታዎች ከእንቅልፍ ሲነቃ ወዲያው እንዴት እንደደረሰ ሳያስታውስ ቶም ታችሮክን መታው። በአንድ ጊዜ በደም ከተሸፈነ ጎዳና ላይ ከእንቅልፍ ነቅቶ ትውከት በትውከት ሆነ። ከሀዲዱ መውጣት እፈልጋለሁ እና እኔ እድለኛ ነኝ፣ ምንም አይነት አሰቃቂ አደጋ አላጋጠመኝም ወይም ሞት አልደረስኩም፣ ምክንያቱም ወደዚያ እየሄድኩ ነው። በቅጽ የተነገረኝ ወደዚያ መንገድ ሄደህ ቶም አትመለስም፣ በዛ መልእክት ውስጥ ማወቅ ያለብህ ያ ብቻ ነው። በቀሪ ዘመኖቼ በግልጽ ከኔ ጋር ኖሯል። እዚህ በመሆኔ እድለኛ ነኝ። ይህ የማንቂያ ደውል ነበር። ህይወቱን መልሶ ለመቆጣጠር እና ለማሻሻል የሚሞክርበት ጊዜ አሁን እንደሆነ ወሰነ እና ወደ ማገገም ገባ እና 15 ዓመት ንጹህ ዓመት ቢሆንም ቶም ሱስ ህይወቱን ያሳጣው እንደቀረው ተናግሯል። እንደ እድል ሆኖ ህይወቱን በጭነት መኪና በመመለስ በየዕለቱ ትግሉን መቀጠል ችሏል። እናም በአስደናቂ የስራ ስነ ምግባሩ፣ በራሱ እምነት እና ካለፈው ህይወቱ ለመፈወስ እና ለመማር ባለው ፍላጎት ምስጋና ይገባውና እድሉን በማሸነፍ ከምርጥ ተዋናዮች አንዱ ለመሆን በቅቷል። ዓለም በዘ ዳርክ ናይት ራይስስ፣ ማድ ማክስ ኤንድ ኢንሴፕሽን፣ ቬነም እና ሌሎች ምርጥ ፊልሞች ላይ አስደናቂ ችሎታውን አይተናል። አባቴ እንዲኮራብኝ ፈልጌ ነበር እና ወደ ትወና እንድሰራ ይሰማኛል፣ ምክንያቱም ሌላ የማደርገው ነገር ስለሌለ እና በውስጡም ወደ መወደው መመለስ የምፈልገውን ተግሳጽ አገኘው እና በየቀኑ ስለምማርበት የስኬት ታሪክህን፣ ያለፉ ስህተቶችን እና ውድቀቶችህን የወደፊት እጣ ፋንታህ እንደማይወስኑ የሚያሳይ ህያው ማረጋገጫ ነው። በየቀኑ የተሻለ ሰው ለመሆን እና ህይወትን ለመለወጥ እድል ይኖረሃል። ህይወት ሁልጊዜ ፍትሃዊ እንዳልሆነች እና መጥፎ ነገሮች በአንተ ላይ እንደሚደርሱ እና ምናልባትም ወደፊትም እንደሚሆኑ አውቃለሁ። ነገር ግን እነዚህ ነገሮች መቆጣጠር አትችልም። በህይወት ውስጥ ሁለት ነገሮችን ብቻ መቆጣጠር የምትችለው በየቀኑ ምን አይነት ሀሳቦች እንደምታስብ እና ምን አይነት ሀሳብ እንዳለህ ነው።
እርሱ የሚስቷቸው ምጃዎች ለድርጊት ኃላፊነት የምትወስድበትና ራስን ለትምርትና ቀጣይነት ያለው ራስን ለማሻሻል የምትሰጥበት ነተኛ አቅምህን በማወቅ ሂደት የምትወደውን በራስ ወስን አሰሰሰብ የማይመራ ዓለምን አስብ ከጭንቀቱ ነፃ ውጡ እና ራስዎን እንደ ውድቀት የማትመለከቱ ነገር ግን ደስተኛ መሆን ኃይል እንዳለው ሰው በሚታይበት ዓለም ተጠቂ ከመሆን ይቆጠቡ። ለቻናላችን አዲስ ከሆኑ ሰብስክራይብ ማድረጉን እንዳይረሱ።